سلام ለእናንተ ይሁን ወደ ፕሮግራማችን ተከታታዮች ይህ ዘወትር ቅዳሜ ምሽት ከ6 ሰዓት ተኩል እስከ 7 ሰዓት በኬብሮን ዓለም አቀፍ አዋሪያዊ ቤተክርስቲያን ከስቶኮም ስዊድን እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ነው። ከዚህ በመቀጠል የእግዚአብሔር ሰው ፓስተር ህንሽም የወንጌልን መልእክት በመጀመሪያው ክፍል ያቀርብልናል። በሁለተኛው ክፍል ደግሞ በልሳን ስለመጸለይ ወይም በመንፈስ ቅዱስ ቋንቋ የሚሰጡንን ጥቅሞች የያዘ ትምህርት ይዞልን ይቀርባል። ከዛ በፊት ግን ማስታወቂያዎች ይኖሩናል። አብራችሁ ተከታተሉን። ሰላም ላንቺ ሁን። ሰላም ሺብዛ። ምን አይነት መጽሐፍ ያነበብሽ ነው? በመንፈስ ቅዱስ መጸለይ ስለሚያስገኙ ጥቅሞች የሚገልጽ መጽሐፍ ያነበብኩ ነው። አባይቲ ረብሃታት በመንፈስ ቅዱስ ቋንቋታት መጸለይ። ይሄ መጽሐፍ ምፈልገኝ ነበር መጽሐፍ ነው። ግን ማን ይጻፈው? መጽሐፉን የጻፈው ፓስተር ሄንሽም ኢትዮጵያ ይባላል። መግዛት ፈልገኝ ነበር። የት እንደማገኘው ነገር ይችላልሽ? አዎ። ይህ መጽሐፍ የሚገኘው በኬብሮን ዓለም አቀፍ አዋሪያዊ ቤተክርስቲያን ውስጥ ነው። እንደውም ይህ መጽሐፍ በአፍሪካ ውስጥ ለሚገኙ አብያተ ክርስቲያናት በስጦታ መልክ ለማበርከት ቤተክርስቲያን ትፈልጋለች። ከአፍሪካ ውጪ ለሚገኙት ሀገሮች ደግሞ ስክሪኑ ላይ ባለው አድራሻ ሊያገኙ ይችላሉ። አሁን ኑ ጊዜ ሳላጠፋ ሄጄ ለመግዛት ሞክራለሁ። ጌታ ይባርክሽ። ሰላም ለእናንተ ይሁን። እግዚአብሔር ተባረከ ይሁን። ዛሬ ምናየው ቃል ወንጌል ዮሐንስ 10ኛው ምዕራፍ ቁጥር 7 እና 8 ያለው ነው። እነተኛ በር የሚል እናያለን። ጌታ ኢየሱስ ከተናገረው ቃል ነው። ደግም ያነባዋለሁ እንዴ ይላል። ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እነት ላቸዋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ቀማቾች ነበሩ፣ በጎቹ ግን አልሰማቸውም። በጣም የሚገርም አነጋገር ነው። ኢየሱስ ስለ በር እየተናገረ ነው። ወደ አንድ ነገር ለመግባት በር ያስፈልጋልና መግቢያው በሩ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር አፍት፣ ወደ እግዚአብሔር ለመቅረብ በሩ እኔ ነኝ ያለ ኢየሱስ። ጌታ ይመስገን። ኢየሱስ በር ነው። ከዚህ በፊት ጌታ ኢየሱስ ነው ብሎ ተናገረ። ከበር ውጭ በመስኮት ቢመጣ በሙሉ ውሸታም ነው አለ። እግዚአብሔር ተባረከ ይሁን። እዚህ ቃል ደግሞ አሉ በር ያልሆኑ ግን በር የሚመስሉ፣ አዳኝ ያልሆኑ ግን አዳኝ የሚመስሉ፣ ፈዋሽ ያልሆኑ ግን ፈዋሽ የሚመስሉ፣ አማላጅ ያልሆኑ ግን አማላጅ የሚመስሉ፣ በእግዚአብሔር ፊት ሊያቀርባችሁ ማችሉ ግን እንደሚያቀርባችሁ አድርጎ የሚናገሩ እነዚህ በሙሉ አለ ጌታ ኢየሱስ ውሸታሞች፣ ቀማተኞች እና ምናቸው ሌቦች ናቸው አለ። ይሄ ከሩቅም በቅርብ የምትከታተል ወንድም እህት፣ ለሌቦች ለምን እናመልካለን? ለምን እንሰግዳለን? ለውሸታሞች ለምን እናመልካለን? ለምን እንሰግዳለን? ጌታዬ ምን ያለ ነው? በሩ እኔ ነኝ። አንድ መዝሙር ባለፈ ጊዜ ሰማ ነበር፣ ደስ አለኝ። መዝሙሩ ምን ነው የሚለው? ማን ዋጋ በከፈለው ማን ይመጓጓሳል?
مان واغا بكفلو مان نو يمغغسو واغاو يكفلو يسوس يتسقلو يسوس يموتو يسوس يتنساو يسوس باب قن يالله يسوس يميملسو يسوس سلازي كبر موسد ياللبت بر مهونو اوقنا ماغيت ياللبت يسوس نو ليلا ايدلم يكفلله واغا يسوس نو ان نغر لطايقه وندم اهت ابات انات يا عالم حزب كله ميطايقو طياقه كعالم كله بيت يا اغزابير قطا بعالم لا ليوردسل بمحل جبته بمسقل لا يتنطقطلو مان نبر لانكيسل لانتسل لنسل لعالم سل ملسلني هي مانم عينت امالت مطرات اتچلم ازيغا مانم عينت صالق مطرات اتچلم مانم عينت صالقو متلوون اتراو يتنطلطلله دم يفسل ليلا اكل النبرم يسوس نو اسو نو اونتهنياو بر جيتا يسوس يبارك اسو بلوال ليلا هولو وشت نو قال اونتهنيا بر عندنا عندنا اسو دم يسوس نو بلوال اسو وانجيل يوحنس 14 قطر 6 يالني ود اغزابير فيت مقرب ميچل يلم يالني ود اغزابير منجس مقرب ميچل يلم يالني ود منجس سماي مغبات ميچل يلم بر انني ማንኛም ሰው whosoever whatever he is or whatever she is ወደ እግዚአብሔር መንግስት መግባት የፈለገ ሰው ካለ እየሰማኝ ያለው በር ተጠቀም መስኮት አጠቀም በሩ ኢየሱስ ነው መስኮት መጠቀም የውሸታሞች መንገድ ነው መስኮት መጠቀም የሌቦች መንገድ ነው እየሰማኝ ያለው ወንድም እህት አባት እናት በቅርብም በሩቁም ተከታተሉ በፍቅር በእግዚአብሔር መንፈስኛም እናገራችሁ እባካችሁ በር ንጠቀም እባካችሁ ነገተ ሙታን ከሙታን ተነስተን በእግዚአብሔር ፊት እንቀርብ የተጠቀምከው መስኮት ነው በር ነው ብለ ተጠየቃለ በር ስትሎ አንድ በር ነው ያለ ኢየሱስ እኔን በር አለ ኡነተኛ በር ነኝ በሩን ተጠቀመ ወደ እግዚአብሔር መንግስ ፍለሱ ግቡ አክሰሱ አላችሁ አሁን በር ሳይዘጋ ይህ በር ኢየሱስ ነው ይህ በር በብሉይ ኪዳን ነበር ትዚላች እንደሆነ በኖህ መስኮት ላይ መጨረሻ እንዳይገቡ መርከብ ላይ እንዳይገቡ እንዳይድኑ እንቢ ባሉ ጊዜ የእምነት የማዳም ምልከታች መርከቧ መጻፍ ሲናገር በሩ አለ የኖ መርከብ ማንዘጋት እግዚአብሔር ዘጋት በአዲስ ኪዳን ይህ በር ማን ነው ኢየሱስ እንዳይዘጋብን ደግሞ እድል እስከማይኖር ድረስ እንዳይሆን ኢየሱስ ሲመጣ በስጋ ሲገለጥ በርም ይባል የለም አሁን ግን በር ነው ግቡ ይያለ ነው በዚህ በር ተጠቅመን ወደ እግዚአብሔር መንግስት መግባት አለብን በዚህ አጋጣሚ አንነግርላችሁ እናታችን ማርያም ንወዳታለን ማርያም ሰባት አጋንንት ይወጣላች አይደለችም ማርያም አመንዝራው አይደለችም ማርያም ምትባል ንጽህት በመላእክ የተመሰከረላት እግዚአብሔር ያበሰራት ልጅ ኢየሱስ ክርስቶስ የወለደች የመድኃኒታችን እናት እናምናታለን ንግግሯ ደግሞ እናምናዋለን ምን ብላ ተናገረች እሱ ኢየሱስን ስሙ ብላ ነው ያዘዘች ማርያም የምትታዘዘው እናታችን ማርያም የምትታዘዘው አባት እናት ወንድም እህት ከታዘዛችሁ ማርያም ያለችሁ መስማት አለባችሁ ማርያም የምትታዘዟት በተክሰር ይላችሁ በመሳለም አይደለም ማርያም የምትታዘዟት ሻማ በመብራት አይደለም ለማርያም የምትታዘዘው ቃሏ መስማት አለበት ቃሏ ምን ብላለች ልጄ እምላችሁን ሁሉ ስሙ ስለዚህ እንዲህ አድርግ ወንድም እህት መጽሐፍ ቅዱስ ወንጌል ማቴዎስ ማርቆስ ሉቃስ ወንጌል ዮሐንስ አጥናውና ኢየሱስ የተናገራቸው በሙሉ ታዘዘው ማርያም እንደምታዘዝ ምልክት ነው ኢየሱስ ካዘዘውና ከተናገረው አንድ ቃል እኔ አለ ህይወት ነኝ እኔ መንገድ ነኝ እኔ እውነት ነኝ ያለኔ ወደ እግዚአብሔር መግባት የሚችል የለም ብሎ ወንጌል ዮሐንስ 14 ቁጥር 6 ተናግሯል ታዲያ ይሄ መታዘዛልብኝ ማለት ነው አዎ ምናቱም ማርያም ታዘዘው ብላለች እሱን መስገድ አለብኝ አዎ ማርያም ታዘዘው ብላለች እሱን መከተል አለብኝ አዎ ተከተለኝ ብለዋል ማርያም ደግሞ ስማ ብላለች አማራጩ በሩ ኢየሱስ ነው ኢየሱስን ተከተለው ኢየሱስ ያለው ይሄ ነው በልባ አምነህ በአፍ በትመሰክር አሁን ትድናለህ እስክሪን ባለው ጸሎት ጸልይ ጌታ ይባርከን ጸልይ ጌታ ኢየሱስ ሆይ አመሰግናለሁ ቃልህን እንድሰማ ጊዜ ስለሰጠኝ ጌታ ኢየሱስ እኔ ኃጢአተኛ ነኝ ነገር ግን አንተ ለኔ ስትል ከሰማይ እንደመጣህ እንደተሰቀልክ እንደሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ በአፌ ደግሞ መሰክራለሁ
ጌታ ኢየሱስ ህይወትህን እንደሰጠኸኝ ዛሬ ልቤን አስረክብሃለሁ ስለሰማኸኝ አመሰግናለሁ አሁን እኔ ዳግም ተወልጃለሁ በኢየሱስ ስም አሜን አንታንቺ ሳይባል ሁሉም ሰው ይመነው ኢየሱስን ማጣት ሁሉንም ማጣት ነው ሁሉንም ማጣት ነው የባህል ስራ የኃጢአት ቁራኛ እስከ መቼ ድረስ ያለን መዳኛ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋት ኢየሱስ አለ ብሎ ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ሳንታክት ሸክም ስጋለም ሶመጣ ሁለተኛው አዳም ምርኮኛን ሚያስለቅቅ እስራት ሚያስፈታ ምህረትን ይዞ የመጣውን ጌታ አምኖ ይቀበለው የሰው ዘር በሙሉ ኢየሱስ ያድናል የምስራች ብሎ ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ታክትልና ወራ አንድ መንገድ አንድ እውነት አንድ ህይወት የተሰጠን እግዚአብሔር ከሰማያት ዳኔ አገዛዝ ቀንበሩን ሲያከብድ ያለምን ቆቅልሽ እየበዛ ሲሄድ አያራን ነገስታን እላስፎች ቢሆኑ ሊያድን የተቻለው ማን ነው ለመሆኑ የመዳንን ራስ በመስቀል ፈጽሞ ቤት ሊያዘጋጅልን የሄደልን ቀድሞ በያዋን በሙታን ሊፈርድ የሚመጣው የጽዮን ሙሽራ ጌታ ኢየሱስ ነው ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ሳንታክት ልናወራ አንድ መንገድ አንድ እውነት አንድ ህይወት የተሰጠን እግዚአብሔር ከሰማያት እንኳን ደህና መጣ ወንድም ወንደሰን አሁን የምንገኘው በኬብሮን ዓለም አቀፍ አዋሪ ቤተክርስቲያን ውስጥ ነው በነዚህ 11 ወራቶች ውስጥ ስለ ልሳን ትምህርት ስንማር ነበር በዚህ አስተያየት እንድትነግረን ፈልጋለሁ ጌታ የተመሰገነ ይሁን በዚህ ትምህርት ፓስተር ባስተማራቸው ትምህርቶች በጣም ተጠቃሚ ሆኛለሁ በበለጠ መጸለይ ጀምሬያለሁኝ ብዙ ሰዓቶች በልሳን በመጸለይበት ጊዜ ብዙ ዕውቀቶች ተገልጠውልኛል በጣም ተጠቃሚ ነኝ በጣም ደስ ብሎኛል ሌላው ጥያቄያችን ደግሞ ከዚህ በኋላ በቴሌቪዥን ቢተላለፍ ወይም ለመላው ዓለም ትምህርት ቢሰጥ ምን ጥቅም አለው ብለህ ታስባለህ? እኔ በጣም ጥቅም አለው ብዙ ሰዎች ይሄንን ያልገባቸው የማያውቁ አሉ። በዚህ ነገር ደግሞ ፓስተር ብለም የተዘጋጀበት ነው ለረጅም የተዘጋጀበት ለስምንት ወር ሲያስተምር የቆየው ነውና እኛ ተጠቃሚ እንደሆነ ሁሉ ሌላው ሁሉ ተጠቃሚ ቢሆን ደግሞ ደስ ይለናል እና ጥቅሙ የሁላችንም ነው የግልም ነው ይጠቅማል ብዬ እላለሁ በጣም አመሰግናለሁ ጌታዬ ሰላም አገልጋይ በረከት አሁን በኬብሮን ዓለም አቀፍ አዋሪ ቤተክርስቲያን እንገኛለን ይቺ ቤተክርስቲያን ከተ
መሰረተች 11 ወር ሆኗታል በዚህ 11 ወር ውስጥ ደግሞ እስካሁን ድረስ ስለ በልሳን ስለመጸለይ ምን ጥቅም እንዳለው ብዙ ትምህርቶችን እየተሰጠን ያለው እና ይህ ምን ጥቅም እንዳለው አጠራቀም እግዚአብሔር መስገን መጀመሪያ ይሄ ድር ስለተሰጠኝ አመሰግናለሁ ይሄ ትምህርት በተከታታይ ማክሰኞ ለ8 ለ9 ወር ተምረናል እና 36 ጥቅሞችን ፓስተር እዚህ ቦታ አስተምሮናል ፓስተር መጽሐፉ ላይ 52 ጥቅሞች እንዳሉ ጽፎታል እንዲሁም ደግሞ እስከ 100 ጥቅሞች እንዳሉት ደግሞ ነግሮኛል በግል ማለት ነው እና እኔ በህይወቴ ያየሁት ጥቅም በልሳን መጸለይ ለአንድ አማኝ እጅግ ልገልጾ ከምችለው በላይ ነው አንዷን ጥቅም ብገልጻት ወይ ሁለት ጥቅም ብገልጽ አንደኛው ጥቅም በልሳን የሚጸልይ መንፈስ ራሱን ያንጻል ይላል ራሱ ማለት ያ ኡነተኛው ዳግም የተወለደው መንፈሱን ማለት አንድ ሰው መንፈሱ ታነጸ ማለት ክርስቲናን በቀላሉ በመድር ላይ ኖረ ማለት ነው እና የመንፈስ ፍሬ ዘጠኝ የመንፈስ ፍሬ በመንፈሳች ላይ አሉ እነዛ ፍሬዎች አንድ ሰው ማፍራት ከቻለ ክርስቲና ህይወቱን በመድር ላይ መኖር ለሱ ቀላል ነው ይቅርታ ማድረግ ለሱ ቀላል ነው ቸርነት ማድረግ በጎነት ደግነት ማድረግ ለሱ ቀላል ነው ግን ይሄ መቼ ነው የሚሆነው ያንን ነገር የሚያነቃቀው መንፈሳችን የሚያነቃቀው ሶስት ነገሮች አሉ እኔ በማቃቸው ማለት ከሶስቱ አንዱ በልሳን አብዝቶ መጸለይ ማለት ነውና በህይወቴ እጅግ ለውጥ አይቻለሁ ማለት ነውና በልሳን መጸለይ አብዝቼ በጀመርኩበት ጊዜ ምን ሆነ ክርስትና ቀለለኝ ቀለል አለኝ ክርስትና ለኔ አሁን ጸሎት ሸክም አይደለም በየትኛውም ሰዓት ላይ የትኛውም ቦታ ላይ መጸለይ ይችላል ከሁሉም በላይ ከፓስተር ነሽ የተማርኩት ትምህርት ምንድነው በልሳን የትም ቦታ የትም ጊዜ በየትኛውም አጋጣሚ መጸለይ ይችላል ለሚል እና እኔ ሰራለሁ በስራ ቦታ አንድ ሰዓት ሁለት ሰዓት እስከ 3 ሰዓት መጸልይበታል በዚህ አጋጣሚ በዚህ ትምህርት ብዙ በህይወቴ ላይ ለውጥ አይቻለሁ እግዚአብሔር ባርክሽ አንተም ተባረክ የሚቀጥለው ጥያቄያችን ደግሞ ከዚህ በኋላ የትምህርት በመላው ዓለም ቢሰራጭ ስፔሻሊ በኦፕና ካናል ቢቀር ምን ጥቅም አለው ብለህ ታስባለህ? ዋው በጣም ብዙ ጥቅም አለው እንዳልኩት ሁለተኛ ጥቅሙን አንድ ለናገርም ፈልገው ምን ይላል ኤፌሶን 6:18 ላይ በሁሉም አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ ይላል መጽሐፍ ቅዱስ አንድ ክርስቲያን በማንኛውም ሁኔታ በመንፈስ መጸለይ ከቻለ በህይወቱ ላይ ትልቅ ብሬክ ስሩ ያያል ስለዚህ በየትኛውም ቦታ ያሉ ሰዎች ይሄንን ትምህርት ገብቷቸው እንዲጠቀሙበት እኔ በጣም ሬኮመንድ አረጋችኋለሁ እና እንድታስተላልፉት እናንተንም አገፋፋችኋለሁ ምክንያቱም ይሄን ትምህርት ተምሮ ሰው ከገባው ትልቅ በህይወቱ ላይ በመንፈሳዊ ህይወቱ ላይ ለውጥ ያመጣል በዚህ ሰላማም ስላ በህይወቱ ላይ ደግሞ ስለሆነ ሁሉም ሰው አይቶት እንዲጠቀምበት ደግሞ እኔ ሰውን አበረታታለሁ ጌታ ኢየሱስ ይባርክሽ አሜን አንተም ተባረክ አገልጋይ ነጋቱ አሁን ምን እንገኛው በኬብሮን ዓለም አቀፍ አዋራዊ ቤተክርስቲያን ነው እጭ ቤተክርስቲያን ከተመሰረተች 11 ወር ሆኗታል በእነዚህ ጊዜያቶች ውስጥ ብዙ ጊዜ ለረጅም ጊዜያቶች ስለ ልሳን ተምረን ነበር በዚህ ላይ የምትነግረንን ሐሳብ አጭር እንኳን ደህና ቆየሽኝ እቴ በዚህ በ11 ወር ጊዜ ውስጥ ስለ ልሳን የተማርነው ከ35-36 ትምህርቶች ነው በሳምንት አንድ ቀን ሲሆን በወር አራት ይሆናል ማለት ነው እነኚህን ትምህርቶች ተምሬ በህይወት ላይ ብዙ ለውጥ አምጥቻለሁኝ በፊዚካሊም ስፒሪቹዋሊም ብዙ ለውጦች እያየሁኝ ነው ብዙ ሰው እየመጣ እዚህ ሲፈወስ ብዙ ሰው ከተለያዩ ነገሮች እስራት ሲለቀቅ አይቻለሁኝ በዚህ ላይም ደግሞ ባለኝ በኑሮ ሂደት እስከዛሬ ከነበረኝ ክርስትና የበለጠ ብዙ ነገሮች ጨምሮልኛል እንዲሁም ደግሞ በቃል ያለኝ ጉልበት እየጨመረ እንደመጣ ሁሉ ይስማኛል በዚህም ደግሞ ጌታን አከብራለሁኝ አመሰግናለሁ ሌላው ጥያቄያችን ደግሞ ይህ ትምህርት በጉባኤ ይሰጥ የነበረው ለመላው ዓለም በተለያየ ፕሮግራም ቢሰራጭ ላይክ በኦፕና ካናል ወይም በቲቪ በተለያየ መገናኛ አገልግሎት ቢሰጥ ምን ጥቅም አለው ብለህ ታስባለህ በጣም ትልቅ ጥቅም ስላለው ይሄም ደግሞ ፓስተራችን ስለተረዳው በቅርብ ጊዜ በትንሹ በኦፕና ካናል ተጀምሯል በዚህም ላይ ደግሞ በkiam.tv በእኛ በዌብሳይታችን ላይ ያ የተማርነው የተለቀቀውን በኦፕና ካናል እንዲለቀቅ ደግሞ አን ፕሮግራም ላይ ነን እንደገና በተጨማሪ ደግሞ በቅርብ ጊዜ ደግሞ ሲዲዎች በሲዲ መልክ ይወጣ ያንዳንዱ ትምህርት ለወገኖች እንዲሰራጭ በዝግጅት ላይ ነን እና በቅርብ ጊዜ እንደሚወጣ ደግሞ ሙሉ ተስፋ አለኝ አመሰግናለሁ ጌታዬ ባርክ ሰላም ለእናንተ ይሁን በቅርብ በርቁም ፕሮግራማችን እየተከታተላችሁ ያላችሁ ወደ ሁለተኛው ፓርት መጥተናል በክርስቶስ ኢየሱስ ማዳን በማድረግ ወይም ኢየሱስ ለነሳቸው
እንደተሰቀለ እንደሞተና እንደተነሳ በአብ ቀኝ እንዳለ ደግሞ እንደሚመለስ በማመን ልባቸው የእግዚአብሔር ህይወት የተቀበለ መንፈሳቸው ዳግም ለተወለዱ ሰዎች የሚሆን መልእክት ይዘላችሁ ቀርቤያለሁ። በዚህ አጋጣሚ በዚህ መልእክት ብዙዎች እንደተባረካችሁና እንደተነካችሁ የመሰከራችሁ ናችሁ። እግዚአብሔር ይባርካችሁ። ይህ የእግዚአብሔር ደስታን የኛም ደስታን ነው። በዚህ አጋጣሚ ልናችሁ በዚህ ሚኒስትሪ እንደገና እግዚአብሔር ባፈሰው ጸጋ እንደምትነኩና እንደምትባረኩ እምነታችን ነው። ይህ ትምክህት ከእግዚአብሔር ነውና በእግዚአብሔር መንፈስ ተመት ደስ ይያልን። በእግዚአብሔር መንፈስ ትምክህት አድርገን እናገራለን። ምናቱ እግዚአብሔር ከሚሰጠው እውነት የተነሳ ትባረካላችሁ። ዛሬ ምናየው 8ኛው ክፍል ነው። ተከታተሉኝ። በመንፈስ ቅዱስ መጸለይ በአንድ አማኝ ህይወት ምን ጥቅማለው የሚለው መነሻችን የሚሆነው ሮሜ 8:26 አንባለው በጌታ በኢየሱስ ስም። እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናቆም። መንፈስ ግን በቃላት ሊገለጥ ማቻል መቃጠት ለኛ ይማልድልናል። ልባችንን የመረመረው እርሱ የመንፈስን ሐሳብ ያቀዋል። ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳልና። አያችሁ ምን ያለ ነው? ምን ብለን እንደምንጸልይ አናቅ። እንዴት ብለን መጽ አንዳንድ ጊዜ ጨነቅ ጨነቅ ስለ አባ ስለ ወንድም ስለ እህት ስለ ጉዳይ ስለ ሰርክ ስለ ልጆች ስለ ጋብቻ የሆነ ብቻ በመጨናነቅ ምትጋበት ጊዜ አለ። ልጸልይ ብትልም ምን ብለን እንደምጸልይ ጨነቃለ። በዚህ ሰዓት መንፈስ ቅዱስ የሚባል አሲብ ስትል ልብህን አነሳስተ በልሳን ስትጸልይ እንደ እግዚአብሔር ፈቃድ ያጸልያል። ብዙ ጊዜ አንድ አነጋገር አለ። እግዚአብሔር ጸሎትን አይንቀም የሚል የሚንቀው ጸሎት ብዙ አለ። በኤርሚያስ በኢሳያስ አንደኛ ምዕራፍ እንዲያውም በቤተ መቅደስ አካባቢ በግቢው ማንግቦ አላች ጸሎታችሁ ናቅኩ ነው በተለይ ተጸየፍኩ አለ። ኢየሱስ ደግሞ አንድ ጊዜ ለዘብዴዎስ የዘብዴዎስ ልጆች ምን ነው ያለቻቸው? እናስጸልይ ምን ነው ያላት? እምትጸልዩ ምጠይቁ አታቅም ነው ያላት። ብዙ እግዚአብሔር መጸይፈው ደስ የማይለው ጸሎት አለ። አንደኛ ዮሐንስ ለዚህ ነው 5:14 እንደ እግዚአብሔር ፍቃድ ብንጸልይ እንሰማለን ትምክህታችንና ቦልድነሳችን ይሄ ነው አለ። እንደ እግዚአብሔር ፍቃድ ብንጸልይ ሮሜ 1:9 ሐዋርያ ጳውሎስ ምን እንደታቀላችሁ ወደናንተ ለመምጣት እየጸለይኩ ነኝ ግን ፍቃዱ ሲሆን ጸሎት ብቻ ነው የሚሰማው። ጌታ ኢየሱስ ማቴዎስ 26 ምን አለ? አባት ሆይ አመጸልየው እንደ ፍቃድህ እንጂ እንደ ፍቃድ ያይሁን። እግዚአብሔር የሚሰማው ጸሎት እግዚአብሔር የተባረከ ይሁን። እግዚአብሔር ደስ የሚለው የሚመልሰው ጸሎት ፍቃዱ ሲሆን ነው። እናንተ ነጋዴዎች ራሳችሁን አታታልሉ። ወደ አንድ ቦታ ስትሄዱ በህይወት ምንኖር ፍቃዱም ቢሆን እንሄዳለን ብሎ አለ። በፍቃዱ ቢሆን ነው። የእግዚአብሔር ፍቃድ ምንድነው? የእግዚአብሔር ፍላጎት፣ የእግዚአብሔር ፍቃድ፣ የእግዚአብሔር ልብ፣ የእግዚአብሔር ፍቃድ ደስ የሚለው የእግዚአብሔር አይነት ጸሎት ማለት ነው። እምንጸልየው እኛ አንችልም እንደ እግዚአብሔር ፍቃድ መጸለይ። እንደ ቃሉ ብንጸልይ እግዚአብሔር ፍቃድ ነው። ኢንፋክት ግን ሮሜ 8 ምን ያለ ነው? መንፈስ ቅዱስ ራሱ ቃላት ተጠቁሞ የገዛ ራሱ ቋንቋ ተጠቁሞ ከመንፈሳችን አውጥቶ እንደ እግዚአብሔር ፍቃድ ይጸልያል። አንድ ሰው በልሳን ሲጸልይ ትክክለኛ እግዚአብሔር ፍቃድ እየጸለየ ነው። ትክክለኛ እግዚአብሔር የልቡ ፍላጎት እየጸለየ ነው። ስለ ወንድም፣ ስለ እህት፣ ስለ አባ፣ ስለ እናት፣ ስለሚያስፈልጋችሁ ኤሪያ ጠቅሳችሁ ወይ ዘርዝራችሁ በልሳን ካላችሁት እንደ እግዚአብሔር ፍቃድ እየጸለያችሁ ናችሁ። መልሳችሁ ቅርብ ነው። በመንፈስ ቅዱስ መጸለይ በልሳን መጸለይ እንደ እግዚአብሔር ፍቃድ መጸለይ ነው። ብዙ ጊዜ ጸሎታችን ኮፒ ነው የጎረቤት። ብዙ ጊዜ ጸሎታችን ሰው ጥሩ ይሰማዋል ብለ ነው። ምን ደግሞ እንዴት አርገ ጥሩ አጸላለይ መጸለይ ደሎ ቃላት መርጠው ነው ምን ለው? ኖ ኮልታፋ ብትሆንም በልሳን ብትጸልይ እንደ እግዚአብሔር ፍቃድ እየጸለይከነ የእግዚአብሔር ልብ ደስ ያለው ነውና በልሳን ጸልዩ። እግዚአብሔር ይባርካችሁ። በልሳን ጸልዩ። Oh, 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 oh
ቢሳካ ደሞ ባይሳካ አረኔ አላቆም ምስጋና አረኔ አላቆም ምስጋና ደፈና ቢታይ ባይታይ ሸለቆ ቢሞላ ባይሞላ አረኔ አላቆም መልታ አረኔ አላቆም መልታ يسوس ما ودس بات يتدرق لين بكينا واقين تولوي واد سلزي هول كيزي على قوم زمان يالتدرق لين عايزاني منين بمولا دمو بايمولا بيساكا دمو بايساكا أراني على قوم مسجنة أراني على قوم مسجنة دفنا بيتاي بايتاي شلك او بي مولا باي مولا هرني علاق او مملتا هرني علاق او مملتا አቅርበው መስዋዕቴን መንፈሴ ኮነክቷል በአንተ ትንሣኤ የማትቀየር ነህ ሁሌ ምስጋናዬ ቢሞላ ደሞ ባይሞላ ቢሳካ ደሞ ባይሳካ አረኔ አላቆም ምስጋና አረኔ አላቆም ምስጋና ደፈና ብታይ ባይታይ ሸለቆ ቢሞላ ባይሞላ Mascara somebody I love me mascara somebody I love me mascara somebody I love me mascara በነበረን ፕሮግራም እንደተባረካችሁ ተስፋ እናደርጋለን። ለታገኙን ለምትፈልጉ ስክሪኑ ላይ ባለው አድራሻ ደውሉልን። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን። ደህና ቆዩን። ጌታ ይባርካችሁ።